ሰላም ተማሪዎች እንኳን ወደ AK Tube E-Learning School በሰላም መጣችሁ። ዛሬ የምንማረው የሂሳብ ትምህርት ለጀማሪዎች ሲሆን ክፍለ ትምህርት 3 መቁጠሪያ ቁጥሮችን ማወዳደር። መቁጠሪያ ቁጥሮችን ማወዳደር። ማወዳደር የሚለውን እናያለን ማለት ነው። እንግዲህ ተማሪዎች ባለፈው ለሰናችን ያየነው ወይም ባለፈው ክፍለ ትምህርት ያየነው ከ6 እስከ 9 ያሉ መቁጠሪያ ቁጥሮችን እና ቀደም ተከተላቸውን አይተን ነበር። 6 7 8 9 ከነ ቀደም ተከተላቸው ማለት ነው። ዛሬ ደግሞ የምንማረው መቁጠሪያ ቁጥሮችን እና እርስ በርስ እንዴት ማወዳደር እንዳለብን የምናይ ይሆናል። መቁጠሪያ ቁጥሮችን ለማወዳደር የሚከተሉትን ምልክቶች መጠቀም ይኖርብናል። መቁጠሪያ ቁጥሮችን ለማወዳደር ቁጥሮችን ስናወዳደር የሚከተሉትን ምልክቶች መጠቀም አለብን መጠቀም ይኖርብናል። እንግዲህ ተማሪዎች ቁጥሮችን ስናወዳደር የትኛው ይበልጣል፣ የትኛው ያንሳል፣ የትኛውስ ከየትኛው ጋር እኩል ይሆናል የሚለውን ለመለየት የየራሳቸው ምልክቶች አሏቸው። ለምሳሌ ይሄ ምልክት ይበልጣል ማለት ነው። ይሄን ምልክት ካያችሁ ይበልጣል የሚል መልእክትን ያስተላልፋል። ይበልጣል የሚል ይሆናል። ሌላው ደግሞ ተማሪዎች ይሄንን ምልክት ካያችሁ ያንሳል ማለት ነው። ያንሳል የሚለው ምልክት ያንሳል ያንሳል። ሌላ ደግሞ ሁለት ቲዩ የሆኑ መስመሮችን የምታገኙ ከሆነ በሁለት ቁጥሮች መካከል ይሄን የምታገኙ ከሆነ እኩል ይሆናል ወይም እኩል ናቸው ማለት ነው። እኩል ይሆናል የሚለው መልእክት ያስተላልፋል ማለት ነው። እንግዲህ ተማሪዎች እነዚህ ቁጥሮችን ለማወዳደር ቁልፍ ኖቶች ወይም ማስታወሻዎች ስለሆኑ በሳጥን ውስጥ ላስቀምጣቸው። አሁን በምሳሌ እነዚህ ምልክቶች እየተጠቀም እስኪ በቁጥር እንስራ። ምሳሌ የሚከተሉትን ቁጥሮች አወዳድሩ። የሚከተሉትን ቁጥሮች አወዳድሩ ብንባል ሀ 4 እና 7 ለ 3 እና 6 ሐምሩሃ 7 እና 3 መ 8 እና 5 ሰ 10
ከአስር ጋር እረ አንድን ከአንድ ጋር። አሁን ተማሪዎች እዚህ ጋር ምሳሌው የሚያሳየው ቁጥሮቹን ሁለት መቁጠሪያ ቁጥሮችን እንድናወዳደር ነው የታዘዝ ነው። ሀ ላይ ሀ አራት እና ሰባት የትኛው ይበልጣል ወይስ የትኛው ያንሳል ወይስ አራት እና ሰባት እኩል ናቸው? ስለዚህ ተማሪዎች አራት እና ሰባትን ስናወዳደር ለምሳሌ አሁን አንድ ሰው አራት ብር አለው እንበል፣ አንድ ሰው ደግሞ ሰባት ብር አለው። የበለጠ ብር ያለው የትኛው ሰው ነው? ሰባት ብር ያለው የበለጠ ነው። ስለዚህ ከላይ በሳጥን ውስጥ ያስቀመጥኩት ምልክት ይበልጣል የሚለውን ማስቀመጥ አለብኝ ማለት ነው። ስለዚህ አራት ከሰባት ይበልጣል አይበልጥም? ስለዚህ አራት ከሰባት ያንሳል ማለት ነው፣ ያንሳል። ይሄን ምልክት ተጠቀማለሁ። ሰባት ከግራ በኩል ቢሆን ኖሮ ሰባት እና አራት ቢል ሰባት ይበልጣል ከአራት ነበር። አሁን ግን ሲነበብ አራት ያንሳል ከሰባት ብዬ አነባለሁ። 3 እና 6 3 እና 6 ከ3 እና ከ6 ማን ይበልጣል? 6 ይበልጣል። 3 ደግሞ ያንሳል። ስለዚህ ተማሪዎች 3 ያንሳል ከ6 ላለው ማለት ነው። ሀመሮሃ 7 እና 3ን እንድናወዳደር ነው የጠየቀን። 7 ከ3 ስለሚበልጥ 7 ይበልጣል ከ3 ብዬ የይበልጣል ምልክት መካከላቸው ላይ አስቀምጣለሁ ማለት ነው። መ 8 እና 5ን አወዳድሩ ነው የሚለው። 8 ከ5 የበለጠ መቁጠሪያ ቁጥር ነው። ስለዚህ 8 ይበልጣል ከ5 መሃል ላይ የይበልጣል ምልክት አስቀምጣለሁ። ሰ 10 እና 10 እነዚህ ደግሞ መቁጠሪያ ቁጥሮች፣ ሁለት መቁጠሪያ ቁጥሮች ናቸው። ሁለቱም ግን እኩል ናቸው። ስለዚህ ተማሪዎች የእኩል ይሆናል ምልክት ሁለት ትይዩ የሆኑ ላይኖችን ወይም መስመሮችን መሃል ላይ አስቀምጣለሁ። 10 እኩል ይሆናል 10 ማለት ነው። የመጨረሻው 1 እና 1 1 እና 1 ደግሞ እኩል ናቸው። ስለዚህ ማስቀምጠው የእኩል ይሆናል ምልክትን ይሆናል ማለት ነው። ቀጥለን የምናየው ይሄን ምሳሌ ካየን መልመጃ ይሆናል። መልመጃ በምሳሌው መሰረት በምሳሌው መልመጃ 1 ከላይ ባየነው ምሳሌ መሰረት በምሳሌው መሰረት ያንሳል ኮማ ይበልጣል ወይም እኩል ይሆናል በመጠቀም ቁጥሮቹን አወዳድሩ ነው የሚለው። በመጠቀም ቁጥሮቹን አወዳድሩ። ቁጥሮቹን አወዳድሩ ይላል። አወዳድሩ። ስለዚህ ተማሪዎች እነዚህን 3 ምልክቶች ከላይ ያየናቸውን ያንሳል ይበልጣልና እኩል ይሆናል የሚሉትን ምልክቶች በመጠቀም ከታች የሚሰጡን ጥያቄዎች ማወዳደር ተጠበቅብናል ማለት ነው። ሀ 5ን እና 8ን ለ 5ን እና 2ን ሀምሮሃ 2ን እና 6ን መ 4ን እና 6ን 4ን እና 6ን ሰ 6 እና 6ን እረ 8 እና 8ን እንግዲህ ተማሪዎች እነዚህ መልመጃዎች ስንሰራ መጠቀም ያለብን ከላይ በሳጥን ውስጥ ያስቀመጥኳቸውን ምልክቶች ይሆናል መፍትሄ።
መፍትሄ በጋራ እንስራ። ሀ አምስት እና ስምንትን ስናወዳደል አምስት ያንሳል ከስምንት። ለ አምስት እና ሁለትን ስናወዳደል አምስት ይበልጣል ከሁለት። ሀምሮሃ ሁለት እና ስድስትን ስናወዳደል ሁለት ያንሳል ከስድስት እንላለን። መ አራት እና ስድስትን ስናወዳደል ደግሞ አራት ያንሳል ከስድስት። ሰ ስድስት እና ስድስት እኩል ይሆናሉ። ስለዚህ መሃል ላይ የእኩል ይሆናል ምልክት እጠቀማለሁ ማለት ነው። የመጨረሻው ረ ስምንት እና ስምንት ልክ እንደ ስድስት እና ስድስት ሁሉ እኩል ናቸው ማለት ነው። እንግዲህ ተማሪዎች እስካሁን ስትከታተሉት የነበረው AKTube e-learning ስኩልን ነበር። አብሪያችሁ የቆየሁት ደግሞ ሙራድ ነበር። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ። በቀጣይ ክፍል ትምህርት እስከምንገናኝ ሰላም ተማሪዎች፣ ባይ ባይ፣ ቻው።